ኤርሚያስ ምንድን ያሉት ምንድን 17 ደቂቃ ንግግራቸውን እየሰማነው ከፍተኛ ተቃውሞ ከዚህም ከዛም እየመጣባቸው ነው ያሉትና ምንድን ነው የተናገሩት ሲጋይ ካነሷቸው ነጥቦች ጥቂቱን አንስተን ወደ ውይይታችን እንገባለን አይ እኔ እንግዲህ የሰማሁት ምናልባት አንድ ነገር መንገመገመው በኮንቴክስት ወይንም በአውድ ነው መሆን ያለበት በአውድ የቅዱስ ላሊበላ ሲነገር የኢትዮጵያ አሁን ያለችበት መነሳት አለበት የኢትዮጵያ አሁን ያለችበት ሁኔታ ሲነሳ ኦርቶዶክሳውያንና አማራ ክልል ያለበት ሁኔታ መነሳት አለበት ሁለቱ ሲነሱ አሁን ያለው የመንግስት ጣባይ መነሳት አለበት ዝም ብሎ ላሊበላ ነጥሎ አይተ እንደሆነ የመንግስት ባለስልጣን የሚናገረው ያጋጠመ የጸጥታ ችግር ይያለ ላሊበላን ብቻ እንድናወራ ነው የሚፈልገው እንደሱ አይደለም ላሊበላ አንድ ቦታ ነው ምናወራው ስለ ኢትዮጵያና ስለ ኢትዮጵያ መንግስት ጣባይ ነው እና አቡነ ኤርሚያስ ከተናገሩት 17 ደቂቃ ንግግር በአደባባይ ወጥተው ማብራራት የሚገባቸው ብዙ ነገሮች ናቸው ቅድመ ግምት ያስቀመጡት ከንግግራቸው እንደምሰማ በሰላማዊ አገር ለህዝብ የሆነ መንግስት ዘረኛ ያልሆነ መንግስት ለሀገርና ለህዝብ የቆመ መንግስት በዛ አይነት ስሜት ነው እየተናገሩ ያሉት አባታችን በዛ ሁኔታ ሲና እንደተናገሩን የሚሰማኝ ምክንያቱም መከላከያ አገር ጠባቂ ነው ይሉና መከላከያ አገር ከዳ እንዴ ይላሉ መልሰው አሁን ለአባታችን መቅረብ ያለበት ጥያቄ መከላከያ ደብረ ኤልያስ 570 ገዳማውያን ገድሏል መከላከያ ያብነት ተማሪዎችን ገድሏል መከላከያ ፊት ለፊት ያየን በቪዲዮ ሰው ረሽኗል ድሮን ተበድሮ ህዝብ ገበያ ላይ ገድሏል መከላከያ መከላከያ ድንበር ክፍት አድርጎ አንድ ክልል ዘምቷል አሁን ይሄን ወስደን ነው ንግግራቸው ነው መንገመግመው እንጂ ስለ ላሊበላ ብቻ ማውራት ይሄ ከፋፍሎ የማዘግየትና አምስት አመት ሙሉ የታረረንበት የፕሮፓጋንዳ ስራ ነውና እሳቸው ቀርበው ለሚዲያ ኢትዮጵያ አረስተው የዛን ሰፈር ጉዳይ ያወሩ ነው ምን ያወሩ ነው የሚለው መመለስ አለባቸው እኔ ከሰማሁት መንግስት መድረክ ከፍቶ ዝቅ ብሎ ማውያት አለበት እንትለዋ ጥሩ መልእክት ነች ብዬ አስባለሁ ያቺ አሁንም ዝቅ ብሎ እንትለዋ ነገር አላጠፋም አጥፊዎቹን ይጋብዝ እንደማለትም ስለሆነ በጀርባው ደግሞ መጥፎ መልእክት አለው የካድሬ ንግግር እስኪ መስለኝ ድረስ ግራ ይገባኛል እንደዚህ አይነት ነገር ከይቅርታ ጋር አባቴ ስለሆነ ምናልባት አሁንም መንግስት አገር ለማረጋጋት የሚጋደል ነገር ግን ሌሎች አጠፉ የሚል አንደምታ እንዳይኖረው ማስረዳት አለባቸው እንደዚህ አሁን እንደገመትኩት ሰው ገምቶ እንዳይፈርጃቸው ከፈለጉ መተው መንግስትን አምነዋለው መንግስት ለኦርቶዶክስም ለአማራም ለኦሮሞም ለትግራይም እኩል ነው አዲስቷን ሀገር ለመፍጠር አይሰራም እኔ አላምንም አዲስቷን ኢትዮጵያ የሚሏትን አይሰራም ስለማምን አትረብሹት ብለው ይንገሩንና የሚያሳምኑን ከሆነ ንግግሩን ባውንታይ እንወስዳለን ሁለተኛ ከቄስ ቀምቶ መግደል የሚለው እኔም ጫንቆኛል አላቀውም እንትኑን የሆነ ሰው ቤተክርስቲያን ገባ ተወስዶ ተገደለ ይሄ መቼ እንደተጀመረ እንግዲህ መሳይ ታቋለ በ አቡነ ጳውሎስ ጊዜ ከአዲስ አበባ ዩኒቨርሲቲ ሸሽተው ቅድስተ ማርያም የገቡት ልጆች ቤተክርስቲያን አሳልፋ ለመንግስት ሰጣ የደረሰውን ታቃለ ለመጀመሪያ ጊዜ በኢትዮጵያ ታሪክ ቤተክርስቲያን የገባ ወይንም የደወለ ሰው አይነካም ቢገልም በሽምግልና ተይዞ ካሳ ይከፈላል እንጂ ቤተክርስቲያን የገባ ሰው አይነካም ይሄን ስርዓት የጣሰው ወያኔ ነው ከወያኔ በኋላ ደግሞ ገዳምን በማውደም በመዋቅር ደረጃ ብልጽግና ነው ስለዚህ አባታችን ቤተክርስቲያን ገብቶ ሰው ወስዶ የገደለ ማውገዛቸው ትክክል ነው ምንም ክፉ ቢሆን እንትናችንን መጠበቅ አለብና መዳኛችንን መጠበቅ አለብን እኛም እኮ ስንጨነቅ አጥፍተን መሸሻችን ነው ቤተክርስቲያን መከላከያ ከሆነ የሸሸው እና የተገደለው ወይንም ሌላም ይሁን ማንም ይሁን ጣላታችንን ቢሆን መንካት አልነበረብንም ከነኩ ማለት ነው አሁን አባታችን በነካ እጃቸው ገዳም ገብቶ የፈጀ አብነት ተማሪዎችን የፈጀ ካህናትን የገደለ ናዝሬት የገደለ አዲስ አበባ ድንጋይ ያስወገረን
የብልጽግና ነው መንግስትን ጭምር ማውገዝ አለባቸው። ለዚህ ነው አየህ ባውድ ካላወራን እንሳሳታለን። ትክክል ናቸው ያሉት ነገር ግን አውዱን አሟልተው መምጣት አለባቸው። ለምን አላማሉም ከተባለ አይ ያንቀን እዛ ብቻ ነው ምን ወያየው ካሉ የሚወያዩ ስለ ትልቁ መንግስት ነው። እዛ ብቻ ማረግ አይችሉ የትልቁ መንግስት አባይ ነው ላሊበላ የተገለጠው እሱ ማንሳት አለባቸው። እንትኑን መሳይ ከጥያቄ ወጥቼ እንደሆነ ይቅርታ ቅርሱ ላይ አትጋደሉ ውጡልን አንልም ማን ነው ቢቸግረን እንላለን እንግዲህ ሲቸግረን እንላለን አጣብቂ ነው ተጋደሉ ማንልም ግን ከቅርሱ ላይ አቆልን አስቸጋሪ ነው ለአባት እሱ ማለታቸው ጥሩ ነው። አይ ፋኖ ምን ይሰራል እዚህ ሲሉ ደግሞ ፋኖ ማቆ የላሊበላ ልጆች ናቸው የላሊበላ ልጆች እኮ ናቸው የት ይዱ ካገራቸው ማን ነው ሄደው የሀገር መከላከያ ሳይሆን የአንድ መንግስት ስልጣን ማስጠበቂያ የሆነ ድሮን ተበትሮ የራሱን ህዝብ የሚገድል መንግስት ነው ሄደው አንድን ህዝብ አንበረክካለው ብሎ ነው ሄደው ይሄን ገሎ አሳይቶናል ፋይቶ አሳይቶናል አዲስ አበባ አትገቡም ብሎ ያንን ህዝብ አዲስ አበባ አትገቡም ብሎ በዘር ፈርጆ አሳይቶናል አባታችን ለዚህ መንግስት ነው የሚከራከሩት ማለት ነው ለዚህ መንግስት ቀያችሁን ትታችሁ ሂዱ ይያለ ነው አየህ እሳቸው መንደሳ መንግስትን ያምናሉ ማለት ነው መንግስቱ እነተም የኢትዮጵያ መንግስት ነው ብለው ያምናሉ ማለት ነው ልጆቹ ደግሞ መንግስት የኢትዮጵያ መንግስት ሳይሆን አዲስቷ ኢትዮጵያ የምትባል አማራና ኦርቶዶክስ የሌለባት አብይና ኦሮጎሮሙም የሚያልሟት ሀገር ለመፍጠር አማራ መስበር የሚለው ሰብረውን ነበር ሰበርን ቤተክርስቲያን ወራን አለች የሚለውን ሰምተው ሊያጠፋን መጣ የሚሉ ልጆች በደጃቸው ቤታቸውን ጠብቀው ለመከላከል ነው ዛቁጭ አሉት። እነሱን ውጡ አጥፊው ግን እዚህ ተቀመጥ ማለት አባታችን ያልገባቸው ነገር ወይንም ይሄ መንግስት የሁላችንም ነው የመጣው ግን ሊያስከብር ነው የሚለውን አምነው ሊሆን ይችላል። ከዛ ውጪ ይሄን ካላመኑ ግን መሳይ ይሄን ካላመኑ ግን ያላውዱ አምጥተው ያወሩት ነገር አለ። የኦሮሚያን ችግር ፈተነው ነበር በሃይማኖት ይሄን አሳበቡ በሃይማኖትም ዘር ማጥፋት ማን ነው ረብሻ ማቀጣጠል የሚፈልጉ ሰዎች አሉ። አሁን ሃይማኖቱ ተፈቷል በእውነት ተፈቷል የዘር ጳጳስ ከመረጡ በኋላ ተፈቷል እውነት ነው ኦርቶዶክሳዊነት ነው ይሄን ይመልሱ ወጣው አልተፈታም ሰው ያስገደለውን ሰው መልሶ የገደለበት ቦታ ጳጳስ ማረግ ተፈቷል አይባልም ኦርቶዶክሳዊነት መጀመሪያ ይጣብቁ አባታችን ቀጥሎ ያሉት አለ መመነን ያስጨፈጨፈን እንግዲህ አናስቀጥልም አሉ። ኡነታቸው ነው ማስጨፈጨፍ የለባቸው አባቶቻችን እኛን ላለማስጨፈጨፍ ግን የነፍስ በነፍስ ምንድነበትን ሃይማኖት ቀኖን አቀይረው የዘር ጳጳስ መሾምም የለባቸው እኛ ማስጨፈጨፍ የለባቸውም ልክ ነው። እኛን ደግሞ በነፍስ የሚያስገድል መፍቴ ሊሰጡን አይገባም። ሁለቱን ያማከለ ፍለጋውስ ግቡ ነው ያልነው እንምንባባለው የመጨረሻው ፍለጋው መፍቴ ከተፈፋ ሰማዕትነት ነው። አባታችን ከቅዱስ ጴጥሮስ ከአቡነ ጴጥሮስ ጋር ሊጣሉ ነው ማለት ነው። የኢትዮጵያን ህዝብ ከመናስጨፈጭፍ በቃ ተገዙ ማለት ነበርባቸው ቅዱስ ጴጥሮስ ነው ያኛው ነጭ ስለሆነ ለነጭ አንገዛም ጥቁር ለሆነ ግን ቢገለንም እንደፈለገ ያርገን ማለት ነው። ያኔ የተጋደልነው ጣሊያን ነጭ ስለሆነ ነው ወይስ ጣሊያን ሀገር የሚቀማ ርስት የሚያጠፋ ሃይማኖት የሚያስለውጥ ስለሆነ ነው? ርስት የሚቀማ ሃይማኖት የሚያስለውጥ ከሆነ ጣሊያኖች ሀገራቸው ረሃብ መጥቶ በሽታ መጥቶ ለመጠለል ኢትዮጵያ እንደ ነብዩ መሐመድ ዘመኖች መጥቶ ቢሆን ኖሮ ሰው ቆይ አይጣላቸው። ጣሊያን አጥፍቼ አዲስ ሀገር ልስራ ነው ያለው። ብልጽግናም አጥፍቻችሁ እናንተን ታሪክ አርጌ አዲሷን ኢትዮጵያ ልስራ ነው ያለው። አቡነ ጴጥሮስ ያን ካወገዙ ይሄን ማያወግዙበት ምክንያት ምንድነው? ጥቁር ስለሆነ ነው? ዘረኝነት ነው? ዘረኝነት አይደለም ከጣሊያን ጋር ያጣላል አስተሳሰብ ነው። የነፍስ ጉዳይ ነው። የርስት ጉዳይ ነው። ምድራዊ ርስታችን ለሰማያዊ ቤታችን መስሪያ ቦታ ነው። ሃይማኖታችንን ያጠፋብናል ነው። አሁን እኮ ሃይማኖታችን ነው ያጠፋ ያለው። ያብነት ትምርትን ከገደለ ካህናት ከታረዱ ሀገሩን የሰራው ባለቤት አዲስ አበባ አትገባም ከተባለ በብሔር ሰራዊት ተዘጋጅቶ ሰው የሚፈጅና ሴት የሚደፍር ከሆነ
ተበድሮ ቦምብ አምጥቶ ህዝብ ላይ የሚጥል ከሆነ እረኛው ጳጳስ ምን ይያሉ ነው? እነተም ጥያቄው ጥሩ ነው ምን ይያሉ ነው? እሄን እሳቸው መጠየቅ ያስፈልጋል መሳይ እንጂ እኛ በምን ረዳው የከተማዎች አይደለም እዚህ እዚህ ላይ መጥቶ ጀብዱ ፈጸምኩ ማለት ሞኝነት ነው። ልጆቻችን ወንድሞቻችን አታድርጉት ድጋሚ ላለው ማንኛችሁም ቢሆን አንድም በሌላም ምከሩ አሳውስትም የምታገኙአቸው ግዝቱ አይምጡ ወደዚህ ቦታ አይምጡ መከላከያም ደግሞ ይውጣልን አንልም እንዴት እንላለን ምናልባት ሳቸውን ለማግኘት ሙከራ አድርገናል ምን ማለት ፈልገው እንደሆነ የ17 ደቂቃ ንግግራቸው እውነት ሚዛናዊ ነበር ወይ የትኛውንም ወገን ይደግፉ ያውግዙ የሳቸው ምርጫ ኖብለ መውሰድ አንችልም የሃይማኖት አባት ናቸውና ስለውነት ግን እንዲቆሙ እንፈልጋለን ስለውነት ነው ስለሌላ አይደለም አሁን ግን እውነት ስለውነት ቆማሉ ያንንም ብለው አምናሉ አባታችን ብለን ለናነጋግራቸው ሞክረን ነበር በተደጋጋሚ መጨረሻ ላይ ስልኩን አንስተው አሁን አገልግሎት ላይ ነገ ደውል የሚል መልእክት ነው የተውት ለማንኛውም አሁንም በራችን ክፍት ነው እሳቸው አባታችን ናቸው ብዙ ታሪክ መልካም ታሪክ እዛ ወልዲያ ድረስ ይጃይቻለው መልካም ታሪክ ያላቸው አባት ነው ግን ከሆነ ጊዜ በኋላ ምን ወነ ተጽኖ ውስጥ የገቡ ይመስላል የሆነ ተጽኖ ያረፈባቸው ይመስላል በተወሰነ ደረጃ አባትነታቸውን በሙሉ ክብሩና ጸጋው ያያየን አይደለም በባለፈው በተፈጠረው ችግር እሳቸው ያው በማለበሩ ያደረጉትን አይተናል አሁን ደግሞ ያቆታል ይሄ ጦርነት በምን እንደተጀመረ ከኢትዮጵያ ህዝብ የተሰወረ አይደለም በራፋቸው ቤታቸው ድረስ ወጥቶ ትጥቃምጡ ብሎ ጦርነት የከፈተባቸው ጦርነት አስፈልግም ሲሉ አጠገባቸው ለተቀመጡት ጀነራልስ እንደው በደንብ አይነግሩትም ወይ ይሄን አባትነት እንደው ከዚህ አንጻርስ ብናየው እነቱ ሀቁ አለ ሌላውን እኮ ሌላ ሀቅ ስለፋኖ ወይስ ስለሌላው ወግነው ይናገሩ አይደለም ስለውነት ለምን አይናገሩም ነው ትልቁ ጥያቄ መምህር እንግዲህ ወይ በቪዲዮ ላይ የነም እንጂ አፈሙስ ተደቅኖባቸው ከሆነ ተናገሩት አላውቅም እኔ ያለበለዚያ ያ ንግግር ከአባት አልጠብቅም ለምን ነው ማልጠብቀው አባትነታቸው ለላሊበላ ወይንም ለወልዲያ አይደለም ለሁላችንም ነው ወለጋ ላለ ነው ሻሸመኔ ለታረር ነው አዲስ አበባ ድንጋይ ተወግሮ ለሞተውም ቄስ በዘር ንጹህ ኦሮሞ ሾም ኩል የሚልና አባል ያረጉትና አጠገቡአቸው ያስቀመጡት ለሱ ሁሉ ነው አባትነታቸው እንደዛ ከሆነ ይሄ ጀነራል ይሄ መንግስት የሚያዘው ይሄ መንግስት የወከለውን ሰውዬ ልጆቼ ወለጋ ጨረስከው እዚህ ደሞ ተከትለ መተ ለምን ነው እንዲህ የምታረገው ቢሉ እንዴት ያባማረባቸው ነበር ብዬ ነው የማስበው ግን አሁን ደሞ መልሼ ምን ግራ ይገባኛል መሰለ እኛ መከላከያ ኮንጎ የዘመተ ዳርፉር የሄደ ኮሪያ እንደዛ አይነ ልዕልና እንዲኖረው እንፈልጋለን ያ ምኞታቸው በጣም ያምራል በእውነት ግን ይሄ መከላከያ የኢትዮጵያ ነው ወይ ነው ጥያቄው የኢትዮጵያ ከሆነ የኢትዮጵያ ከሆነ አንዱን ባንዱ ላይ ተራ በተራ ያዘመተ ተራ በተራ ያዘመተ ህዝብን ትጥቅ ላስፈታ ብሎ ለይቶ ብሔርና ቋንቋ ለይቶ ሌላውን በሚሊየን ያሰለጠነ ለይቶ ለዛውም ለ35 አመት የተገደለ ህዝብና ሃይማኖት ከበደኖ ጀምሮ እስከ 40 ጉጉ ከ40 ጉጉ እስከ ጅጅጋ ከጅጅጋ እስከ ኮፈሌ ከኮፈሌ እስከ ዶዶላ ከዶዶላ እስከ ጎባ ያልታረደበት ቦታ አለው የኦርቶዶክሳዊ እና አማራ የሚባለው ፍጡር ኦሮሞን ከሆነ ኦርቶዶክስ ማንኛውም ኦርቶዶክስ ቡራዩ የታረደውን የጋሞ ልጅ ከአዲስ አበባ ቤቱ የፈረሰበትን ክርስቲያን የት አስቀምጠው ነው ያንን መከላከያ ለልና የሚመኙለት የት አለ የተከላከለልን ሰይጣን ነው የሚከላከለው ምንድን ነው የሚከላከለው እንዴ ምናባዊ ነው እንዴ አገርና ኑሮ 500 ሺህ ቤት አፍርሶ ቤተ መንግስት የሚሰራ ሚሊዮኖች ተርቦ 15 ቢሊዮን ብር የሚያወጣ ይሄን ስርዓት የሚጠብቅ መከላከያ ከኮሪያው የኢትዮጵያ መከላከያ ምን አድርገው ነው የሚያገጣጥሙት ምን አድርገው ነው የሚያገጣ አይገባኝም ይሄን መመለስ ያለባቸው እሳቸው ናቸው ይሄ መከላከያ የኢትዮጵያ ነው ያምናሉ የሀገር መከላከያ ህዝቡን ነው የሚከላከለው ወይስ በተበደረ መሳሪያ የራሱን ህዝብ ይገላል ጋምቤላ ክፍት ነው ጋምቤላ ሰው ያለቀ ነው በሱዳን በደቡብ መተማ ክፍት ነው ሶማሌ አልሸባብ ያስፈራራው የሶማሌ ህዝብ የሀገራችን ሶማሌ ህዝብ በራሱ አካባቢ ነው የሚከላከለው መከላከያው ከዛ ተነስተዋል አማራ ላይ ሊዘምት እንዴ አባታ
እንዴት አድርገው ነው ከዛ ከሃያል ጦር ከዛ ሀገሩን ከመወድ መከላከያ ጋር የራሱን እህት የሚደፍር? ስንት ሴቶች ናቸው የተደፈሩት? እኛ አይደለንም እንምንለው ዓለም አቀፉ ማህበረሰብ ራሱ ሴቶች መደፈራቸው የመንግስት የሰብአዊ መብት ኮሚሽን ራሱ አጋልጧል። ይሄ መከላከያ ነው ለልና ነው የሚመኙለት? ምን ይያሉን ነው የሚለውን በእውነት መሳይ አባታችን ናቸው። አባትነታቸው ደግሞ ታራ የስጋ አባት አይደለም። በነፍስ የዘላለም ህይወት እናገኝበት ጎዳና ላይ የቆሙ አባት ናቸው። ወይ ዘውን ይዳሉ ወይ መንገድ ይዘጋሉ። እና እኛ ምን ጨነቀው ለሳቸው ማስተሳሰብ ጭምር ነው ለራሳችን ነፍስ ስንል ማለት ነው። እና ወጥተው ማስረዳት አለባቸው። ለኔ የዚህን ሀገር መንግስት ለልና እንመኛለን አሉ። እነት ነው አባት መቼስ ከዚህ የበለጠ ለልና እንመኛለን ካሉ? አዎ የዘረኛ ህገ መንግስትን የሚቀድ በዘር የተከለለ ክልል የሚያፈርስ በዘር የተደራጀ ሰራዊት የሚያፈርስና የህዝብ ሰራዊት የሚፈጠር ተመልከት ያቁታል እኮ የአዲስ አበባ ህዝብ 80% ኦርቶዶክስ ሆኖ አንድ ኦርቶዶክስ ስልጣን ላይ የለም። ስልጣን እንደያዘ በማግስቱ በጣሳው አደፍተውበት አምነቱንም ያስቀይሩት ብዙም እንደኛ እንዳለና አቃለ ደንነቱን ተመልከት። የለም እኮ ክርስቲያን ዛውስት የለም እኮ ኦርቶዶክስ ዛውስት አ ክርስቲያን ብቻ አይደለም በእውነት ሙስሊምም ማንኛውም እምነት ያለው ነባር ኢትዮጵያ ላይ ነባር ሴት ላይ የሰው ኩልን ላይ የሚከራከር ሰው ልኮ አይፈልግም። አሁን አዲስቷ ኢትዮጵያ ሱን አትፈልግም ፈጽማ አትፈልግም። አዲስቷ ኢትዮጵያ የምትፈልገው አዲስ እምነቶችን አዲስ አመለካከቶችን አዲስ ድንበር አዲስ ቋንቋ አዲስ ፊደል አዲስ ቅርስ አዲስ አስተሳሰብ ነው። ነባር የነባር ነባር የሆነው ኦርቶዶክስ ማህበረሰብ መጥፋት አለበት። እንዴ ስንት ዓመት ነው ይሄ የማይገለጥላቸው? አባታችን ስንት ዓመት ነው የማይገለጥላቸው? ምናልባት መምህር ፋንታውን ከንግግራቸው ላይ እንግዲህ ያው እየሰማንም ነው እንደው የሆነ ተጽዕኖ ውስጥ ያረፉ ይመስላሉ። ምክንያቱም ያብነት ተማሪዎች 16 በቅርቡ ምዕራብ ጎጃም 16 ያብነት ተማሪዎች ተገልሏል። ቤተክርስቲያኑ አልተቃወመችም አላወገዘችም። እሳቸውም ያሉት ነገር የለም በዚህ መድረክ ላይም አልተናገሩም። የመንግስታቱ ድርጅት የሰብአዊ መብት ኮሚሽን ሰሞኑን ነው ኢትዮጵያ ውስጥ አማራ ክልል ላይ በድሮን ህዝብ ያለቀ ነው ብሎ መግለጫ አወጣው። በቁጥር ተክሷል የተለያዩ ቦታዎች ላይ አንዱ ቦታ 14 አንዱ ቦታ 9 አንዱ ቦታ 8 ይሄንን የሚያደርገው መንግስት ነው። መቼም ፋኖ ድሮን አልታጠቀ ድሮን ታጥቆ እንደዚህ አያደርግም። ይሄንን የሚያደርግ መንግስት መሆኑን ያቃሉ። አባታችን ናልባት እንደው ደፍሮ መናገር ያቃታቸው ምንድነው? በዚያ አይታወቁም እሳቸው ህዋትን የሚያህል በጣም አደገኛ በወቅቱ አደገኛ የነበረ አውሬ የነበረን ስርዓት እዛው ፊት ለፊት የተጋፈጡ ምዕመናንንም ያተረፉ ሸሽገው የደበቁ አባት ናቸው። በዚህ ነው የምናቃቸው። ዛሬ ምንድን ይነካቸው? ቤተ ክርስቲያኗን የአካባቢያችንን ህዝብ ቢሆን መከላከያን የሚያገል ስሜት የለንም። አገር መጥላት ነው መከላከያን መጥላት ማለት አገር መጥላት ነው። አሁን ባልከው በጣም ተደስተን እኔ እንኳን ምንም የሌለኝ ምንም ሞቢላይዝ ማድረግ የማልችል ሰው የተወሰነ ዘይት የተወሰነ ሳሙናና ዱቄት ይዤ እሳቸው ጋር ይጃለሁ በረከት ለመቀበል። ጀግንነታቸው ያረጉት መልካም ነገር ከትግራይ የመጡ ወጣቶችን ካህናትን እሳቸው እንኳን ደብቀዋል አላወሩ። የሚወራላቸው ሌላ መልካም ብዙ ነገር ነበር። በዛ ጊዜ መድኃኒቶችን ሰብስበው መልሰው አከፋፍለው የስኳር መድኃኒት ያለበትን የልብ መመን ያለው የማይገኘውን በብዛት የገዙትን ምክንያቱም የነገን እግዚአብሔር አያቃር እያሉ ሞዴል የሰሩልን አባት ናቸው። ብዙ ተስፋ የሰጡን አባት ናቸው። እኔም በአቅሜ ከጓደኞቼ ጋር ትንሽ ዱቄት ቢጤ ይዤ ሂጅ በረከት ተቀብያለሁ ወልዲያ እና ለደካማ ሰዎች በመስጠት ማለት ነው። አንድ ጥያቄ እኔ ከምመልስ አንድ ጥያቄ እናቅርብላቸው በአደባባይ ይመልሱ ገብተው። የኢትዮጵያ ሰብአዊ መብት ኮሚሽን መንግስት በአማራ ክልል ላይ ያለውን ያደረገውን ግፍ መንግስት በፋኖ ላይ አይደለም ፋኖን ሄዶ ይቅጠመው ከፈለገ ሰራዊቱ ግን መንግስት ሴቶች መድፈሩን መንግስት ህክምና መከልከሉን መንግስት የቆሰለ ሰው እዛው ወልዲያ ከአልጋ ላይ አውጥቶ መረሸኑን በአለም ህግ ሁሉ የተከለከለ አንስተዋል። የጦር ህግ አለ አሉ። የጦር ህግ ካላ ታዲያ ለፋኖ ብቻ ነው እንዴ ያለው? ፋኖ እንዳውም እኮ የሚጠየቅበት መንገድ የለው መንግስት ስላልሆነ ማን ነበር መጠየቅ ያለበት?
መንግስት አባት ከሆነ ይዞ መጠየቅ አለ በፋኖን ማነው መንግስት ነው መንግስት ነው አሁንም የሚጠየቀው ለተሰራው ስራ በሙሉ መንግስት ነው ለምን የፋኖ አይነ ንቅናቄ እንዲፈጠር የሚያደርግ አስተዳደራዊ ስርዓት እና የዘር ህግ እኚህ ብሎ ያዘ ያብይ መንግስት ነው ፋኖን የፈጠረው ወስዶ ከጎረቤቶቹ ጋር ራሱ ሰራዊቱን እዛ አስተኝቶ ሰራዊቱን ለማረድ ሲዘጋጁ ወያኔዎቹ ያላየ ያልተከታተለ አሳርዶ ሲያበቃ በራሱ ወገን ላይ እንደገና ጦርነት የከፈተ በጦርነቱ አግዙኝ ብሎ ፋኖን የአማራን ህዝብ ከትግራይ ህዝብ ጋር ለመገዳደል የሰራ እዛ 1 ሚሊዮን ከቀነሰ በኋላ ይሄን ለመቀነስ የተመለሰ ይሄን አባታችን አልተገነዘቡም ይሆን ጥያቄ ይሄ ነው መሳይ አንዱ ጥያቄ ምን መሰለው የኢትዮጵያ ሰብአዊ መብት ኮሚሽን ሪፖርት አድርጓል ያለም አቀፉ ኮሚሽን የሂማን ራይት ሪፖርት አድርጓል ይሄ እረኝነት ስራ ነው እነዚህ ሁለት ሴኩላር የሆኑ ሃይማኖተኛ ያልሆኑ በሰብአዊነት ብቻ ሰው ይከበር በሚል በራሳቸው መርህ የሚሰሩ አካላት ናቸው ለኛ ቅርብ እረኛ ወይስ ጳጳስ ይሄን ይመልሱ እረኛ ሰብአዊ መብት ኮሚሽን ነው ወይስ ጳጳስ ወይስ ካህን ማን ነው እረኛችን ቅርብ እረኛችን ማን ነው 570 ሰው ገዳሙስ መገደሉን የነገረን የአውሮፓ የህግ ዩሮፒያን ሎው ኤንድ ጀስቲስ የሚባል ተቋም ነው የነገረን ቁጥር ቤተክነቱ ሲጠየቅ ምንድነው ያለው የቤተክነቱ ሐላፊዎች እናጣራለን አጣርቶ ሲመለስ ደግሞ አው አይተናል ሞት አይተናል ብሎ ዝም መንግስ ለህግ ይቀርብ የሞቱ ሰዎች ማን እንደሆኑ ይታወቁ ገዳዮች ይታወቁ ያዘዘው ይሻር ካሳ አይከፈል ገዳሜ ተመልሶ ይሰራ የሚል አባት አላየን አይ ቲንክ እንዳልከው ተጽኖ ስር መውደቅ ሳይሆን እንደ ግለሰብ ጠቅላላ መዋቅራችን ከባድ ተጽኖ ስር ያለ ይመስለኛል የኦርቶዶክስ የአባቶች ሌቭል ያለው መዋቅር በዛ ደረጃ ያለው መዋቅር እረኝነቱን የተወ ይመስላል አሁን ፈንታው ሌላው ከሳቸው ንግግራቸው ላይ ነው ማሁን እሊ የተጋቡ ይመስላሉ እነት እንዳባትነት ልህ እና ከብራቸዋለን እነት ለመናገር ግን እሊ ተጋብተዋል በተለይ ውጪ የሚተቿቸውን ሰዎች በያጋጣሚው በንግግሮቻቸው ማል እየተከሱ ሬሳ ሚነግድ እያሉ ነው ባልተገባ ቃል የገለጹት እዚያለው ትክክል ያደርጋል አደርግም በርግጥ ለክል አረግ ይችላል እሳቸው በዛ መልኩ መመልከት ነበርባቸው ይሄ የፖለቲከኞች ወሬ ነው ይሄ የብልጽግና ካድሬዎች የብልጽግና አክቲቪስቶች የሚሉትን እሳቸው ያንኑ ቃል በቃል ደግሞ ሬሳ ነጋዴዎች ብለው ሲጠቅሷቸው ለሚተቿቸው ሰዎች እንኳን ለማስተማር ዝግጁ አለመሆናቸውን ከዛ ይልቅ እልህ መጋባታቸውን የሚያሳይ መስለኛል በዛ መልኩ አልተበቀዋቸው ነበር አዎ ተተችተዋል እኛም ጭምር ባለፈው ባደረጉት ጠይቀናቸዋል ለቀደሉም አባትነት በሚጠበቁበት ቦታ አልተገኙም ቤተክርስቲያኒቷን የፖለቲካ ምንድነው ሸንጎን የመሰለችው የዘር ኮታ መጥቶ አባባሳት ሲሾሙ ብለን ጠይቀናቸው እንግዲህ መውጫ መንገድ ፍለጋ የተወጠረ ነገር አለ እሱ ማስተንፈሻ ብለን ነው ያንን እርምጃው ስር ነው ብለው እንደው በቃ ያንንም ተረርተነዋል ግን አሁን መጥተው በዚህ ደረጃ እሊ ተጋብተው መከላኪያ ማለት ሀገር ማለት ነው መከላኪያን ጠልቶ ሀገር መውደድ አይቻልም የሚለው ብያኔና ሎጂክ ለሳቸው እንዴት ተሰራላቸው ይሄ ሁሉ ሀገር እየተተራመሰ አሁን ምራብ ወጃ መመልከት አይችሉም ወይ ሳቸው ጎንደር መመልከት አይችሉም ወይ መከላኪያ ምን ያደረገ ነው ያለው እና እንደው ትንሽ ግራም ስለገባይ ነው እንደው አግንቻቸው መድረኩ ላይ በጠይቃቸው ደስ ይለኛል መምህር ያን ቦታ ይርቀቁ ህዋትም አልከተመበት ሊወጡ ይገባል እንደው ማንዳንዶቹ ወደኛ ከመጣችሁ በጥይት ነው ምንመታችሁ ተብለናል አሉ ለማስታረቅ ልክ ነው በይፋ ተብሏል አንድ ቄስ ሲመጣ አንድ ጳጳስ ሲመጣ ብለው እየተባለ ውጭ ያለ ሬሳ እየሸጠ የሚኖር ልክ ይሄን ያወጀ ሰምተናል አሁን የሰላ የማስታረቅ ጉዳይ አይደለም የመብት ጉዳይ ነው ደብሩ ላይ ልጆቻችን አይከተሙ እነሱ ከከተሙ መንግስት እነሱ ለማጥቃት ብሎ የሚወረውረው መሳሪያ ቅርሱን ይጎዳል አሁን እንግዲህ ሀገር ትርጉም እኮ ነው ግራ ያጋባ መሳይ አሁን ለምሳሌ የዚህ የዘር ፖለቲከኞች ብዙ ጊዜ ህዝባችን ሲሉት ሰማል አይደል ህዝባችን እኔ ኦሮሚያ ተፈጥሮ ሀብት ሰራ አንድ ፕሮፖዛል አቀረብኩ ለባሌ ተራራ ለሚያልቁ የሚኒሊክ ድኩላ ምናልባት ስማቸው የሚኒሊክ ድኩላ ስለተባለ መሰለኝ የሚገሉት
አላቅም ዱኩላውን መጨረስ ጀመረ ሰውና እና ምን ይሻላል ሲባል አንድ ጥናት አደረግን ከኦሮሚያ ተፈጥሮ ሀብት ሄደን ማለት ነው ጥናቱ ገበሬው ለምንድን ነው ጫና ያረገው ብለን አይ ገበሬውማ ወደ አጋርፋ ወደ ሜዳው ይውረድና የኛ ፕሮፖዛል ነው ይውረድና ከቱሪስት የሚገኘው ገቢ ለምሳሌ ትብርት ቤት ይሰራላቸው ኤሌክትሪክ ያገኙ እንዴ ተራራውን ከሚባጥጡ ታች ይኑሩ ብለን ፕሮፖዛል አቀረብን ለተራራው በፈር ዞን ልናዘጋጅ ይሄን አቀረብን ለሻይ ሰዓት ስንወጣ አጋርፋ ነው ያቀረብነውና አለቃዬ እልም ያለ ዘረኛና ኦነግ ነው በጣም በቃ ፊደልም አማርኛም የሚያስጠላው ነው ፊደልም አማርኛም የሚያስጠላው ነውና ሻይ ስንጠጣ ምን አለኝ አንተ ልጅ እንዴ ምን ሆነ ነው እንዲህ አይነት ፕሮፖዛል የምታቀርበው ገበሬያችንን በኦሮምኛ ቆቴቡላ ከኛ ነው የሚባለው ኦሮምኛ ከቻልክ እንግዲህ አላቅም ቆቴቡላ ከኛ ቡቃሱ ማል ይፈከነ ማል ፕሮፖዛል ይከና ማል ፍዳጅ የኛን ገበሬ ለመንቀል ለምን ነው እንዲህ አይነት ፕሮፖዛል ያመጣው ይላል አይ ጌታዬ ኮ ፕሮፖዛሉ መንቀል ሳይሆን ያም ቱሪዝሙም የነሱ ነው ገቢውም የነሱ ነው እንዳው መስኖ ያለው ወደ ሜዳ ይውረዱ ማለት መንቀል አይደለም አንድ ሁለት እየሞቅን ስንል የኛ ገበሬ የሚለውን ሲደጋግም ጌታ የገበሬው ያንተ አይደለም አንተ ነህ የገበሬና እቃ አታርጋቸው አልኩኝ ሁሌ ይጠክሱኛል ልጆች ዝሮ ከኔ ጋር የሚሰሩት የኛ ሀገር የሚባለው ትርጉሙ በጣም የሚገርመኝ ወደ ጳጳስ እንኳን አልወስደውም ስልጣን ለያዙ ሰዎች ሀገርም ህዝብም ራሳቸው ናቸው ባለስልጣኖቹ ናቸው ሀገር ሲሉ ራሳቸው ማለት ነው ሀገር ለመከላከል ብለው ሲገሉ ራሳቸውንና የራሳቸውን ስልጣን ብለው ነው የሚገሉት ሀገር ብለው ንግግር ሲያረጉ ለምሳሌ ህገ መንግስታዊ ስርዓቱ ሊፈርስ ነው ሲሉ ስለ ህዝብ ሳይሆን ስልጣኔ ላጣ ነው ማለታቸው ነው ቅኔ ነው አባታችን እንደዛ ይላሉ ብዬ አላምነው መከላከያ መጥላት ሀገር መጥላት ነው ካሉ አባታችን ቀጥሎ ማለት ያለባቸው መከላከያ ለሀገር ከሆነ ሀገር ያለ ሰው ምንድነው ለምሳሌ አባታችን አብይን ደውለው ይጠይቁት ሰቆጣ እዛው አጠገባቸው ተርቧል ሰሜን ወሎ ችግር አለ ትግራይ ረሃብ አለ ሰሜን ጎንደር ድርቅ አለ አብዮ የ15 ቢሊዮን ዶላር ቤተ መንግስት ተሰራለ ይሄን ሰራዊት ተተኳሽ አሸክመ ወደዚህ ታመጣለ እስቲ ውጣና ከዚህ ሀገር እኛ ሽማግሌ የሆነ ልጆቻችንን እናስታር ብሩን አምጣና ሰውን መግብበት ቢሉ ሀገር ያወሩ ነው ሀገር አሁን ሰራዊቱ ህዝብ እየገደለ ሆነ ሀገር ለሳቸው አብይ ነው ማን ነው ሀገር እኛ አይደለንም ማን ነው ሀገር ያለቁት አብነት ተማሪዎች አይደሉም ማን ነው ሀገር የሚሳደደው ህዝብ አይደለም እርስ በርሱ እንዲዋጋ የተደረገው ህዝብ አይደለም እርስ በርስ እንዲዋጋ የተደረገውን ህገ ያስደረገውን ህገ መንግስት ቀደድ መቻሉ ፖለቲካው ሳልገባም ብለው ግን ይገባሉ ማንን አጥፊ ያደርገው ገዳዩን መከላከያ ነው ብለው ጠርተው ሰይጣን ነው የሚከላከለው ምንድነው የሚከላከለው እስቲ ድንበር ላይ ቀመጥና ወያኔ የሚተውና ፖለቲካው አብይም ቁጭ ብሎ ዳርዳሩን ይጠብቅና ህዝቡ ምን እንደሚያደርግ ይውት እስቲ ኦሮሞና አማራና ትግራይ ምን እንደሚያደርግ ይውት ልንገር ህዝቡ ባንድ ቀን ነው የሚታረቀው ህዝቡ አገር የሚሉ ሰዎች ራሳቸውን ነው ህዝቡ አገር ካሉ ማንንም መሞት የለበትም ብለው መጀመሪያ መነሳት ያለባቸው እንዳይሞት እኛን ይዛለን ልጆቻችን ብለው መነሳት አለባቸው ያን ኮንፊደንስ ነው መፍጠር ያለባቸው እኛ እንድንይዛቸው ጠበንጃን ከዚህ ገለል አድርግ ማለት አለባቸው ገለል አድርግ እኔ ኃላፊ ነኝ ለልጆች እርግጠኛ ነኝ አቡነ ኤርሚያስ መስቀላቸውን ይዘው ፋኖ መንዳት ይችላሉ መቼ ከገዳይ መንግስት ጋራ እንደማይቆሙ ሲያረጋግጡ ሀገር መጥላት የሚለው የተምታታ ነው መከላከያ የሚባለው ሀገር ሲከላከል እንጂ የአንድን ዘረኛ ቡድን ስልጣን ሲከላከል አይደለም ሀገርና መከላከያ መለየት የቻሉ አልመሰለኝም መከላከያ ሀገር የዘር መከላከያ የሀገር መከላከያ አይደለም አዲስዋን ኢትዮጵያ ለመፍጠር ሰው በዘር ያደረጃው ነው ምንደኛ መሬት እየቆረሱ እየሰጡ አዲስ አበባ ብር እየሰጡ የራስ ወገን እንዲወጋ አድርገው መከላከያን ህዝባዊ ማስመሰል አይቻልም የፈጠጠ ነገር ነው ድሮን ከተጠቀመብኝ በኋላ ገበያ ላይ ከሰማይ በጅምላ የሚጨርስ ከጣለብኝ በኋላ መንግስቴ ነው ልለው አልችልም በጅምላ እየጨረሰ ስለሆነ
አቅቶት ነው እንጂ ባንድ ቀን ጨርሶ ሊያድር ፈቃዱ ነው። ይሄ መንግስት ይሄን አሳይቷል ደሞ ባደረጋቸው ግድያዎች በሙሉ አሳይቷል። መድፍ ወደ ከተማ በመተኮስ አሳይቷል። ገበሬ በመግደል አሳይቷል። ካህናቶቻችን በማረድ አሳይቷል። እና እኚህ ጳጳስ እረኝነታቸው ለስልጣን ነው ለኛ ለጥምቀት ልጆች ነው? ይመልሱ አባታችን ወጥተው በቃ ይመልሱ። መናገር ጀምሯል። ፖለቲካ አውደምረት ላይ የፖለቲካ መድረክ ላይ ተገኝቷል። አክብሩ ማለት አይቻለም። ፖለቲካ ጋር ነው የተቀመጡት። እኛም እናከብራቸው በግለሰብነታቸው ሳይሆን ቤተክርስቲያን ክርስቶስ በሰጣቸው ስልጣን ነው እናከብራቸው። ያ ስልጣን ደግሞ የእረኝነት ስልጣን ነው። እረኝነቱ ሰው ነው የሚጠብቀው እንጂ መዋቅር አይደለም የሚጠብቀው። መንግስት የሚባል መንግስት ያልሆነ የወሮ በሎችን ስብስብ የመንግስት ለልና የመከላከያ ለልና ብሎ ነገር የለም። እና ወጥተው ያስረዱን። እኛ ልጆች ነን ካልገባን ያስረዱን። በነፍሳችን እንዳንጎዳ እግዚአብሔር እንዳይጠይቀን ለአንደበታችን ልክ እንዲኖረን ያስተምሩን። እኛ ግን በሚገባን ተሳስተዋል ብዬ ነው እኔም አስበው። አሁን ተሳስተዋል ብዬ ስደመድም እኔ ስሰት ከሆንኩ እግዚአብሔር ይጠይቀኛል። እንዳይጠይቀኝ የሚሳሱልኝ ከሆነ ያስረዱኝ። ይሄ መንግስት የኢትዮጵያ ነው። ይሄ መንግስት ኦርቶዶክስንም ማንንም እኩል ያኖራል። የወለጋ ግድያና እልቂት አዲስ አበባ የአማራና የኦርቶዶክሶች አዲስ አበባ መግባ መከልከል ስርዓት ነው ብለው ያስረዱ። ለዚህ መንግስት ለልና የሚለምኑ ከሆነ ያስረዱ። እንዳንጠፋ እኔ በዚህ ስተቴ በጣፋ ተጠያቂ ናቸው በእውነት። አዎ በዚህ በእግዚአብሔር ፊት ፍርድ ፊት አባት ደፍራል አባ እኔ ሾምኩትን ካህን አዋርዳል ብሎ እግዚአብሔር ቢፈርድብኝ ባለማዋቄ ማለቴ ነው ካላሳወቁኝ ተጠያቂ እሳቸው ነው። ኃጢአቴ በእሳቸው ላይ ነው። አዎ ያለዚህ ያስረዱኝ። እኔ አሁን በተረዳሁበት መሰረት ይህ መንግስት የክርስትናም የኢትዮጵያዊነትም የነባርነትም ጠላት ነው። የነባር ደግሞ ኦርቶዶክስ ነች። ኦርቶዶክስን ለማጥፋት ደግሞ ኦርቶዶክስ ደግሞ አየር ላይ አይደለም ያለው ሰው ላይ ነው ያለው። ኦርቶዶክሳዊን ሰው እየፈጀ ነው፣ እየከፋፈለ ነው፣ ሲኖዶስ እየከፈለ ነው። ለዚህ መንግስት ልልና ከለመኑለት አባታችን የእኛ እረኛ ኖት ወይ የሚለውን ጥያቄ ይመልሱ። ይሄ ነው መሳየን። መምህር ቫንቶን እንግዲህ ተደጋጋሚ ነው ጥያቄው፣ ያው እሳቸው የሚናገሩትን እያነሱ መልስ ለእያንዳንዱ መስጠትም የሚቻል አይደለም። ጠቅለል አድርገው ተናግረውታል፣ ግን ወንጀለኛም አድርገውታል ፋኖን። ያው እዛ የተከሰተን አንድ ነገር ጠቅሰው የሚኒሊክንም ታሪክ አንስተው የፋኖን ክብር ፋኖ እየተዋደቀለት ያለውን መስዋዕትነት ምናልባት የአማራም ሕዝብ በጣም የሚያስቀይም ሊሆን ይችላል። እሳቸው ንግግራቸው ፋኖ በዚህ ደረጃ አይደለም የምናውቀው ፋኖ አይደለም። ምናልባት የመንግስት ፋኖዎች አሉ፣ ዘረፋ የሚፈጽሙ ፋኖዎች አሉ፣ የመንግስት ፋኖ ናቸው። እነሱን ብለው ከሆነ በደንብም ሊነግሩ ይገባል። ይሄማ ፋኖ አስመሰከረ እኮ እና አሜሪካን ጭምር በጣም ተደነቁበት እኮ። እንዴ ከተማ ገብቶ ባንክ መዝረፍ አይደለም፣ ከተማ ገብቶ ቁስለኛ ይዞ የመንግስትን የጦር ምርኮኞች ይዞ እኮ ቁስል አጥቦ ልብስ አልብሶ የሚሸኝ ነው። በዚህ ደረጃ የሚገለጽን ፋኖ እሳቸው እንደ ዘራፊና እንደ ገዳ አድርገው ለማሳየት የሄዱበት ርቀት ትንሽ የሚቆነጥጥ ነው። እውነት ከእሳቸው አንድም ያስደነገጠኛም ነው። በተወሰነ ደረጃ አልተመለከቱም ወይ መረጃው የላቸውም፣ አሊያም ደግሞ ፈርተው ነው ወይ የሆነ ነገር አለ። ምን ሊሆን ይችላል? አባታችን በዚህ ደረጃ ሉስ ከቷቸው የመንግስት እሳቸውን ብለውታል የብልጽግና ደጋፊ ናችሁ ይባላሉ ነው። እንግዲህ ከዚህ በላይ ምን ምስክርነት ይቀርባል? ይሄው እኮ መድረክ ላይ ወጥተው የተናገሩት ከዛ እኮ የሚሻል አይደለም። ከዛ ከጀነራሉ አጠገባቸው ካለው ጀነራል እንደ ገዳይ አፍጥጦ ከሚንጎራደር ጀነራል በቀኛቸውም በግራቸውም የተቀመጡት የመንግስት ባለሟሎች እነሱ እኮ ወንጀለኞች ናቸው። እነሱ መሀል ሆነው እሳቸውም የተለየ ነገር እኮ አልተናገሩም። ስለዚህ እንዴት እንድንረዳቸው ፈልገው ነው? እውነት ለመናገር ፈርተው ነው? መረጃ የላቸውም ማለት እንችላለን? እንደው ስለ እሳቸው የመጨረሻ ማለት የሚቻል ነገር ካለ እንግዲህ። ብዙ ነገር የማናውቀው ነገር አለ። አባቶቻችን ራሳቸውም ከዚህ በፊት ብለው እንደሚያውቁት እኛ እኮ ራሳችን ተጣጥረን ራሳችን ተምረን ነው ወደዚህ የመጣ ነው። ያስተዳደርም የአንዳንድ ነገርም ላይገባን ይችላል ሲሉ ሰምቻቸው አውቃለሁ። ምናልባት ፋኖ አግኝተው
ፋኖን አግኝተው ፋኖ ማላማውን ላስረዳቸው ይችላል። መንግስትን ግን ሁሌ ነው የሚያገኙት። ጠቅላይ ሚኒስትርም ጋር ይዘው ሄደው ማስተዋሻ ሲቀበሉና ማስተዋሻ ሲጽፉ ከዛ በኋላ ስምምነት አምጥተው በዘር ሾሙ ዘው አሉ። ለመንግስት ቅርብ ናቸው የገባቸው ነገር አለ ከመንግስት አንፃር። አባታችን መነኮስ ናቸው። የዚህን ዓለም የሴራ ፖለቲካ አያውቁም ብዬ ነው የማምነው እኔ። የሴራ ፖለቲካ አያውቁም። አሁን እስቲ ከአፋቸው ወጣቸውን እንዴት መንዝረው እንደሚጠቀሙበት እንዴት ብዙ ሰው እንደሚገሉበት ለማየት ያብቃ። ገበሬው አባት እንኳን አውግዟል ብሎ ልጆቹን አሳልፎ እንዲሰጥ የሚያደርግ አይነት ከካህን አንደበት ይወጣ ካህን የሚያከብር ህዝብ በፋኖ ላይ ፋኖን ያሰረ ለግድያ ቢያቀርብ ተጠያቂ ነው የሚሆኑት። ግን ሳይያውቁ ሊሆን ይችላል ይሆናል አላቅም ግን ባይናገሩ ይሻላል። እኔ መመከረው ለአባቶቻችን አማካሪዎች ያስፈልጓቸዋል። እኔ አሁን እየገባኝ የመጣው አባቶቻችን ሁሉንም ለማለት አይደለም ግን እኛ ራሳችን በተለያየ ማይበርም በተለያየ ስብስብም ተደራጅተን ለአባቶቻችን ፈተና እንደሚመጣ ቶሎ እንዴት ለመውጣት እንደምችል በአለማዊ ዕውቀታችንም በተነተነው ነገርኛ ነቢያት አይደለም ቅዱሳን አይደለንም ግን የሚታዩ ነገሮች አሉ። አባቶቻችን ምናልባት ለዚህ ጊዜ ያላቸው ይያልን ሴናሪዮ እየሰራን ምክር የሰጠንበት ብዙ አባታችን ይሰሙኛል እኔ አማካሪ እንዲኖራቸው መከሪያቸው አቃለው። አማካሪ ማለት ከተለያየ ሙያ ከህግ ከማህበራዊ ሳይንስ ከስነ ልቦና አንፃር አማካሪ ኖሯቸው ያካባቢያቸውን ህዝብ ፈተና እንዲረዱ ለፈተናል እንዴት መረዳት እንደሚቻል ኢኮኖሚያዊ ችግሮችን ደግሞ እርስ በርስ እንዴት መፍታት እንደሚችሉ እኔ አባታችን ትሁት ናቸው አዳምጠውኛል የሞከሩም ይመስለኛል። ይሄን ነገር ከፍ አድርገው ቢያዳምጡና ልጆቻቸውን ሰምተው እንዲህ አይነት መድረክ ሲመጣ ሰው ቢልኩ ይሻላቸዋል። እሳቸው እዛ መድረክ ላይ መጥተው ከአፋቸው በሚወጣው ቃል ሴረኞች ተጠቅመው እኛ ላይ ጉዳት እንዳያደርሱና በእኛና በአባቶቻችን ማል ላይ መቃቃር እንዲፈጠር እየሰሩ ነው። ለምሳሌ አሁን የኔ ንግግር ቤተክርስቲያንን ይወዳታል እሳቸውንም ይጎዳል አንድነታችንን ይጎዳል። በቃ ብልጽግና የሚፈልገውን አገኘ ማለት ነው። አየህ የኔ እናንተ አሁን ስለሳቸው ማውራት ብልጽግና የሚፈልገውን አገኘ አንድ በል። ሁለተኛ በሳቸው አንደበት ፋኖን አሳልፎ የሚሰጥ ገበሬ ካለ ብልጽግናውንም አሸነፈ። ለዛውም ሊያጠፋና አዲስ ሀገር ሊሰራ የተነሳ መንግስት ለሱ ልዕልና የሚለምኑ ከሆነ በጣም ነው ማዝንባቸው ነው። አላወቁም ማለት ነውና ምናልባት አለመረዳት ሊሆን ይችላል። የማይረዱ ከሆነ ደግሞ ቲም ነው መላክ ያለባቸው። እሳቸው ወጥተው መናገር የለባቸው። እሳቸው የሃይማኖት ጉዳይ ሲሆን ነው መውጣት ያለባቸው። ዶግማው ቀኖናው ትምርታቸውን ጠንቅቀው ስለሚያውቁ እሱን በሚመለከት መድረክ መውጣት ይችላሉ። የሴረኞችና የዘረኞች መንግስት መሃል ግን ተገኝተው ደም ያፈሰሱ ለዛውም ያብነት ተማሪዎቻቸውን እየገደሉ ለነሱ ልልና እነሱ ያዋጡናል ብሎ መከራከር ለሳቸው የሚመጥንም አይመስለኝም። ሀገርንም ቤተክርስቲያን የሚጠቅም አይመስለኝም። እኔ ይሄ አባባሌ አሁንም ኃጢያት ሆኖ የሚጎዳኝ ከሆነ ደሜ በሳቸው ላይ ነው። አላስረዱኝም ለኔ ግን ስተት ብዬ ስለመወስን ማለት በመናገር ያሳሳትኩት ሰው ትክክል ባለመሆን ግን እኔን አምኖ በሳቸው ላይ አሉታዊ ሐሳብ በማዳበሩ እግዚአብሔር ይጠይቀኛል ሌላውን ሰው በነገራችን ላይ በኔ ምክንያት የሰናከለ ሰው ካለ። ስለዚህ እኔ ማጥፊ ነኝ ይቀጣለሁ እንዳጠፋ አርገውኛልና ስላሰናከሉኝ ይቀጣለሁ። አባታችን ሁላችንም እንዳንጠፋፋ ስለ ነፍሳችን ብለው ይሄን ያወሩትን ነገር ባውድ በላሊበላ ብቻ አይደለም ከወለጋ ጀምሮ የሚሰራውንና የመንግስት የሚሰራውን አጠቃለው ነው መናገር ያለባቸው። ስለ አንድ ቦታ መናገር አይችሉም ስለ ሃይማኖት ስለሆነ የሚናገሩት እና ይሄን አርገው ከጥፋት ያድኑን ስለሚሰሙኝ ከተሳሳትኩ ይፍቱኝ ይቀሪ በሉኝ በጸሎት ያስቡኝ ብራኬው ይድረሰኝ። አባታችን ግን እጅግ አዝኜ ቦታለሁ። መምር እንደማጠቃለያ እንደው ቤተክርስቲያኒቱ አሁን በአማራ ክልል ባለው ሁኔታ አጠቃላይ በኢትዮጵያ በርግጥ የሜላ ጾም በማወጅ አንዳንድ ነገሮች እንቅስቃሴዎች አሉ። ነገር ግን በጣም አደገኛ የሆነ ሁኔታ ውስጥ ነው ኢትዮጵያ እየገባች ያለችው። ኢትዮጵያ ካልዳነች ቤተክርስቲያኒቱም ህልውና ላይኖራት ይችላል። ምክንያቱም እቺ ቤተክርስቲያን ከኢትዮጵያ ጋር የተያያዘች ናት። ኢትዮጵያ በመኖሯ የምትኖር በእርግጥ ስደተኛ ሆና ልትወጣ ትችላለች። ኢትዮጵያ ብትፈርስ ግን የኢትዮጵያ መኖር ለዚች ቤተክርስቲያን ዋስትና ነው። የኢትዮጵያ መኖር ለኢትዮጵያ ሙስሊሞች ዋስትና ነው።
የኢትዮጵያ መንግስት ለሁሉም ከጫፍ እስከ ጫፍ ላለው ዋስትና ነው። እቺ ኢትዮጵያ እንደዚህ ይሄ ስርዓት የነቀነቀት ባለበት ጊዜ ሌላው ቀርቶ ያብነት ተማሪዎች ሲገደሉ ቤተክርስቲያኒቱ ሲቃጠል እነዛ መነኮሳት ሲገደሉ ድምጿን ያጠፋችበት ዝምታን ይመረጠችበት ለምንድን ነው? ለምመናን እንደሆነ ጥሪ ብታደርግ አሳይቷል እኮ መመናን ባንድ ጊዜ ከጫፍ እስከ ጫፍ ነቅንቆን ይወጣው መንግስትን ብርካስ ይዟል እኮ ያኔ አሁንም ይቻላል ቤተክርስቲያኒቱ ሀገር ማዳን አለባት አድናለችም አድዋ እኮ ታቦት ተሽክመው የተዋጉ አባቶቻችንን እኮ ነው በነሱ ወኔና በነሱ ታሪክ እኮ ነው ሀገሪቱ አሁንም ያለችውና ምንድነው ምንነካቸው እንደው ምን ያደረጉ ነው በአሁን ሰዓት አይ አባታችን በነግራቸው ትክክል ነን ብለዋል ለምሳሌ የኦሮሚያን እነዛ 26 ነው እና ራሳቸው ሾሙ ሰዎችን አወገዟቸው ከዚህ ወይት ማንስተ ነው አወገዟቸው በኋላ ሰዎቹ እጅ ወደ ላይ ብለው መጥተው ተንበርክከው ውግዘት አስነስተው በግ ያልተመለሱ ሄደው ወደ ኋላ አወገዙ ወደ ኋላ ያወገዘን ሰው ወደ ቤተክርስቲያን መመለስ በአዋርያ ቀኖና የተከለከለ ነው ማሳይ እኛ ቤት ግን ምን እንዳደረግ ልንገር ሁለት በደል ነው የሰራ ነው ወደ ክርስትና መመለስ እንኳን የማይገባቸውን ሰዎች ጳጳስ ብለው መልሰው የቅዱስ ሲኖዶስ አባል አድርገዋል አንድ በለኝ 26ቱን ከድቁና አስከቁም ስናመልሰው በገደሏቸው ሰዎች ላይ አባ ተብለው እንዲጠሩ በየነውበታል ይባስ ብሎ ባሁን ጥቅምት እነዛን ግድያዎች መንሰየ ሆኑ ከሶስቱ ሰዎች አንዱና አቡነ ዘይናን አቡነ ናትናኤል ከሚሰሩበት ከትልቅ ቦታ ከመራብ ሸዋና ከወለጋ አንስተው ወደ ሻሸመኔ ያመጡ ይሁን እሺ የተበላሸ ቦታ ያቃናሉ ተባለ የነሽሜ ሰራዊት አይመጡብንም አለ ምክንያቱም ዘረኛ አይደሉም ብለው እሳቸውን ወደ ሚንሶታ ልከው ለህዝቡ መሞት ምክንያት ሆኑ ሰውን በተገደለበት ቦታ ላይ መልሰው ሾሙ ይሄንን ነው አባታችን አስተካክለናል ብለው የሚኮሩት ምን ማለት ነው የተገደለ የቆሰለ አልተካሰም ወደ ቦታው አልተመለሰም ፍትህ እንዲመጣ የሚያርግ ሰው መላእክኝ ነው እንጂ ወንጀሉን ለመደበቅ የሚሰራ ወንጀልም ሲያሰራ የነበረን ከተወገዘ በኋላ ወደ ኋላ አውግዞ በክነት አለማመኑን ያሳየን ሰው ነው ህዝብ ላይ የሚመድቡት ይሄን ነው ትክክል ነን ብለዋል ያለ ቦታው ለምን እንዳነሱት መላእክመኔ በሃይማኖት ተሳቦ ብለው የሃይማኖት ጉዳይ እንደሌለበት ሊያርጉ ይፈልጋሉ ኦርቶዶክስ እየጠፋ መሆኑን ለማስካር ነው የሞከሩት መሳይ ብዙ ተናግሬ አጥያት አሁን ይፍቱኝ ብዬ እንደገና ይሄን ሁሉ አጣናግረኝና ይብቃኝ የማላቀው ነገር ስዘባርቅ ሲኦል ብገባ አንተም ትጎዳለ አባታችንም ያዝናሉ እግዚአብሔር በእውነት ስተት ሰርቼ ብዙ ሰው ጎድቼ ከሆነ እውነቴን ነው ከልቤ ነው ሰው ወደ ልቡ እንዳይገባ የኔ ንግግር አባታችንም አባት ናቸውና አባት ክርስቶስ ይቅር እንደሚለን ይቅር እንዲሉ ይፈልጋለሁ ስተት ከሆነ ግን እስካሁን የተናገርኩትን አምናለሁ አስረድተው እስካላ መሳመኑኝ ድረስ የማምነው ነው የምናገረው እኔ ስለ አባታችን ብቻ ሳይሆን ጠቅላላ ቤተክርስቲያኒቱ ሚናዋ ምን መሆን አለበት በዚህ ወቅት ላይ ሚናዋ ሀገር ማዳን አጠቃላይ ጥሪ ከዚህ በላይ ቀውስ ኢትዮጵያ ላይ ምን ሊመጣ ነው ሀገር እኮ ልትፈርስ ጫፍ ደርሳለች ቤተክርስቲያኗ ሚናዋን መጫወት አለባት ሚናዋን መጫወት አይደለም አሁን እንደምናየው እንደነ አቡነ ኤርሚያስ ሌሎችም የመንግስት ፕሮግራም ማደመቂያ ነው የሆኑት እያየናቸው እኮ ነው አንዳንድ አባቶች ለነ አዳነች አቤቤ እኮ አክሊል ምደፉ ካባም ያለብሱ ሆኗል አዳነች አቤቤ በዛ ደረጃ እንዲህ አይነት ክብር ሊታገኝ የሚገባት ናት ወይ አዲስ አበባ ላይ አሁን እንኳን ፈረንሳይ ለጋ ሲሆን በጣም በብዙ ሺህ የሚቆጠሩ ኢትዮጵያውያን ሊፈናቀሉ ነው ሰው የሚያፈናቅል ሰው የሚገድል ሰው ላይ እንዲህ አይነት ትልቅ አጥያት የሚሰራን አገዛዝ እንደው አብሮ ማጀብ ነው እንደ ቤተክርስቲያኒቱ ምና ጠቅላላ ነው አጠቃላይ ሁኔታውን ያነሳውት መምህር እንግዲህ አጠቃላይ ቢሆን እኔ በሆነ እኔ አባት አይደለሁም እንጂ እኔ በሆነ ምለው ልክ ገዳሜን በቦምብ ሲደበድቡ አንዱ ውግዘቴ እዚህ ውስጥ ያላችሁበት ኦርቶዶክሳውያን አውግዣቸዋለሁ እዚህ ሰራዊት አባል አትሁኑ ነው ምለው መጀመሪያ ሃይማኖታቸውን የሚያጠፋ ሰራዊት አባል አትሁኑ ነው የመጀመሪያ ትዕዛዜ ሁለተኛ ከውጪ የጅምላ ጨራሽ መሳሪያ ያመጣ ከተማ ላይ የሚጥል መንግስት ልጆችን እየፈጀብኝ ስለሆነ ለዚህ መንግስት አትታዘዙ ግብር አትክፈሉት ነው ምለው እኔም ማስተዳደርም እናንተም መጠበቅን እድል ስላጣው ገዳም ሄጄ አለቅሳለሁ ሀገራችሁን ተከላከሉ ብዬ አዋጅ አውጄ ነው ገዳም የምገባው እሱን ነው የማረገው አለቅ ከዛ በኋላ ክርስቲያን የሚሰራውን ያውቃል እያዘናጉ ያስፈጁታል
እያዘናጉ ያስፈጁታል። መመካከር መነጋገር ይሉታል። መመካከር እኮ እኩል ሰው ነው የሚመካከረው። አንድ ፈጂና አንድ ተፈጂ እንዴት ነው የሚመካከረው? ፍጅቱን አላስቆሙትም እኮ። ማለት የነበረባቸው ምክክር እንዲኖር ሰራዊቱን ዞር አድርግ እኮ ነው። አይ ሌባ ይመጣል ከተማ ይሉሃል። እንዲህ የሚባል ነገር የለም። አይመጣም ሌባ። አካባቢው ፖሊስ ማቋቋም ይችላል ህዝቡ። እንዴ ፋኖ እኮ የመንግስት ፋኖዎችን ይዞ አሁን እያሰረ ነው። ዘረፉ ብሎ እየተከፈላቸው የሚያሰረ ነው ሸዋ። ህዝቡ ተሰብስቦ የራሱ መዋቅር በደብር ስር እሳቸው የነበሩ ጊዜ ህዋት መጥቶ መንግስት ወጥቶ ላሊበላም አባጽጌ ስላሴ በነበሩ ጊዜ ህዝብ ተዘርፏል እንዴ? በአስተዳዳሪው ትእዛዝ ህዝብ ተዘዳድሯል። ይሄ ሰበብ አይሆንም። ውጡና ነው ህዝቡን ለእኔ ያስረክቡኝ። ከዛ በኋላ እናንተም እንደ ሰው ልጆቻችንም እንደ ሰው ምክንያታቸውን አቅርበን ኒውትራል በሆነ ዳኝነት በሽማግሌም ከሙስሊምም ከክርስቲያንም ከዘረኝነት ነፃ የሆነ ሰው በገንዘብም አይገዛ ሰው ነው ሽማግሌ መሆን የሚችለው። ዘረኛ ሰው ሽማግሌ መሆን አይችልም። ዘረኛ ሰው ዳኛ እንኳን መሆን አይችልም። ለምን? ፍትህ አያውቅም። ዘረኛ ፍትህ አያውቅም። ፍትህ ሰብአዊነትን ይጠይቃል። ስለዚህ እኛ እንዳኛለን እናንተ ውጡ ነው የሚባለው እንጂ አይ እናንተ ቁጭ በሉ እናንተ ሀገር ናችሁ በመገዳደል ሰላም አይመጣም። መገዳደል አይደለም መገደል ነው ያለው። ከሰማይ ቦምብ እያዘነበ መገዳደል የሚል ቃል የመሳለ መሳቃል መጠቀምም ትክክል አይመስለኝም። እኔ አባት ቦምብ መሳይ እንዳልከ ለሚገለን ለሚያጠፋን ሀገራችንን ታሪካችንን ቅርሳችንን ሃይማኖታችንን ለሚያጠፋ አንድ መስቀል አዲስ አበባ ለመትከል ቤተ ክርስቲያን ውስጥ መንገድ አውጥቶ መስቀል የከለከለ ጠቅላይ ሚኒስትር ላይ እኮ ነው ቤተ ክህነት ሄዶ እየተደራደር ነው ይላል። ሃይማኖትን እያጠፋ ለምንድን ነው የሚደራደር? በቃ ሃይማኖቱን መተውና ወይ ሃይማኖት መቀየር ነው። ሀገር የላችሁም ከተባልን ደግሞ እንግዲህ እንደ ጂፕሲ ስብሐት ነጋ እንዳለው የአፍሪካ ጂፕሲ ነው ምናምን እናደርጋቸዋለን ይላሉ ዊስኪ ሲጠጡ። እና ወይ እንደ ጂፕሲ እንሰደድ። ላለመሰደድ ነው ልጆቹ የሚገዳደሉት። እና አባታችን ይሄ ካልገባቸው አዋቂዎችን ያነጋግሩ። የጦርነቱ መንስኤ ዘር ማጥፋት፣ ሃይማኖት ማጥፋትና አዲስ ሀገር መስራት ነው። ይሄ ስንቴ እንደሚነገር አይገባ ለምን እንደማይገባቸው አላውቅም። እንዴ ጅጅጋ ያታ በጣም ቀላል እኮ ነው መሳይ፣ ለምን እንደሚያስቸግሩን አላውቅም። ጅጅጋ እኮ መንግስት ነው ያሳረደው። የህወሓት ጀነራልና አብዲሌ የጭዳ ፍየል ሆነ እንጂ እኮ ሲስተም ነው እኮ ያሳረደው። ስርዓቱን መች ቀየረ አብይ? ሰው የሚያሳርድ የዘር ህገ መንግስት መች ቀየረ? ይሄን ቀይር ነበረ ማለት ያለበት አባት። ልጆቼን ያሳርዳል ይሄ ህግ። አይ እኛ ፖለቲካ ውስጥ አንገባም ይላሉ፣ ግን ለፖለቲካ ደግሞ ይሰራሉ እንደ ካድሬ። ሄይ እንዴት ያለ ነገር ነው ይሄ? በጣም አመሰግናለሁ መምህር ፋንታሁን። እንግዲህ አባታችን እሳቸው ክብራቸውን ዝቅ ለማድረግ አባትነታቸውንም እንደዚሁ ክብር ለመንካት አይደለም የተናገሩት። ስላስከፋን እንደ ልጆች ሆነን ነው የምንጠይቃቸው። አሁንም መድረኩ ክፍት ነው፣ መጥተው ያስረዱን ያብራሩልን፣ እንሰማቸዋለን። ስለዚህ መድረኩ ክፍት መሆኑን እንገልጽላቸዋለን፣ እንጋብዛቸዋለን፣ ጥሪ እናደርግላቸዋለን ማለት ነው። መምህር ፋንታሁን ዋቄ በጣም አመሰግናለሁ ለቆይታችን። እግዚአብሔር ይስጥልኝ። አባታችንም ከሰሙ ብራኬው ይድረሰኝ። ያመንኩትን የተናገርኩት ያመንኩት ስሰት ከሆነ ያሳምኑኝ። እዚሁ መድረክ ቀርጠው እግዚአብሔር ይስጥልኝ። አንድ ነፍስም ክርስቶስ ይፈልጋልና የእኔ ሞት በኋላ ተጠያቂ እንዳይሆኑ ያስረዱ። ያልበለዚያ የምረዳው እንደዚህ ነው። እውነቴን የልቤን ነው የምናገረው። እኔ እረኛው ክዶናል ብዬ ነው የደመደምኩትና አልካርንም ብለው ያስረዱን። እግዚአብሔር ይስጥልኝ።